ኦኬ ጋይስ እንግዲህ የ9ኛ ክፍል ባዮሎጂ ኒው ካሪኩለም ዩኒት 1 ፓርት 4 ላይ ደርሰናል። ጀነራል ላብራቶሪ ሴፍቲ ሩልስ የሚል ነገር ነው የምናየው ማለት ነው ዛሬ። ከዛ በተጨማሪ ሪቪው ኤክሰርሳይስንም ሰርተን ይህን ዩኒት እንጨርሳለን ማለት ነው። ሶ ላብራቶሪ ውስጥ በምንጠቀምበት ጊዜ እንግዲህ ሰፍቲ ፎረስት ወይም ቅድሚያ ለደህንነታችን መስጠት መቻል አለብን ወይም ለህይወታችን ዋጋ መስጠት መቻል አለብን ማለት ነው። ሶ ዋት አር ዘ ጀነራል ላብራቶሪ ሴፍቲ ሩልስ ምን ናቸው? ከዛ በፊት ሴፍቲ ምን እንደሆነ እናያለን። እንግዲህ ሴፍቲ ምንድነው? ሴፍቲ is the condition of being protected from harm or other danger። እንግዲህ ከከባድ ነገር ወይም ከአደጋዎች ራስን መጠበቅ ወይም ባጭሩ ደህንነታችንን መጠበቅ ማለት ነው። ሴፍቲ ባጭሩ ደህንነት እንደማለት ነው። ሴፍቲ can also refers to control of recognized hazard in order to achieve an acceptable level of risk። ኦኬ ሴፍቲ ማለት ነው ራስን ታዋቂ ከሆኑ ወይም ከሚታወቁ አደጋዎች መጠበቅ ማለት ነው። መጠበቅ which is called safety ወይም ደህንነት እንላለን። laboratory safety is important before we do any activity in the laboratory። አሁን እንግዲህ ከሴፍቲዎች መካከል አንዱ ምንድነው? ላብራቶሪ ሴፍቲ ነው። ላብራቶሪ ሴፍቲ ማለት እንግዲህ ላብራቶሪ ውስጥ የተለያዩ ኤክስፐሪመንቶችን ሊሆን ይችላል ወይም የተለያዩ ቤተ ሙከራዎችን ስንሰራ ሴፍቲ ያስፈልገናል። ስለዚህ የሆነ ነገር ከማድረጋችን በፊት መጀመሪያ ጥንቃቄ ወይም ደህንነት ማድረግ መቻል አለብን ማለት ነው። ለምሳሌ እዚህ ላይ working carefully in the laboratory is very important. Dealing with minor problems before they become major problem። ያ ማለት እንግዲህ አንዳንዴ ትናንሽ ናቸው ያልናቸው ችግሮች በጣም እየተጋነኑ መጥተው ትልቅ ፕሮብለም ወይም ትልቅ ችግሮች ሊሆኑ ይችላሉ። Keeping safety constantly in mind are some of the safety rules። ኦኬ እንግዲህ እነዚህ ነገሮች እንደ ኢንትሮዳክሽን የሴፍቲ ሩል ናቸው ማለት ነው። ከዛ በተጨማሪ ላብራቶሪ ውስጥ ምን ማድረግ አለብን ምን ማድረግ የለብንም የሚለው ነገር እስር በዲቴል ተቀምጧል ማለት ነው። ኦኬ እዚህ ጋር እንግዲህ እንደምታዩት እቺ ሴትዮ እጇ ላይ መነጽር አድርጋለች። የመጀመሪያ ላይኗ ለእጇ ደግሞ ግሎቭ ወይም ምንድነው የሚባለው ጓንት ነገር አድርጋለች። አሁን ምን እያደረገች ነው? እሷ ሴፍቲዋን እየጠበቀች ነው ማለት ነው። ከዛ በተጨማሪ እዚህ ላይ እንደምታዩት ግላስ አለ እንደ ግሎቭ አለ። እዚህ ጋር ደግሞ ላብራቶሪ ኮት አለ ማለት ነው ወይም ላብራቶሪ ውስጥ የሚለበስ ልብስ ማለት ነው። ኦኬ ሶ ምን ላለን ድሬስ ኤንድ ሴፍቲ ፎር ዘ ላብራቶሪ ይለናል ማለት ነው ይሄን ነገር። ከዛ there are different symbols የተለያዩ ሲምቦሎች አሉ ላብራቶሪ ውስጥ የተቀመጡ ሲምቦሎች። ይሄ ለምሳሌ እንደሚለን ስትሮንግ ማግኔቲክ ፊልድ አለ እንደማለት ነው። ይሄ ደግሞ ሻርፕ ኦብጀክት ነው ተጠንቀቁ እንደማለት ነው። እዚህ ጋር ደግሞ ይሄ ምልክት እንደዚህ አይነት ነገር ስታገኙ ኮረሲቭ ሰብስታንስ ኮረሲቭን የማደገኛ የሆነ ወይም ፖይዝን የሆነ ወይም አደገኛ የሆነ ሰብስታንስ ነው እንደማለት ነው። ኤሌክትሪካል ሃዛርድ እዚህ አካባቢ ከፍተኛ የሆነ ኤሌክትሪክ ፍሰት አለ ጥንቃቄ አድርጉ እንደማለት ነው። ባዮ ሃዛርድ ሌዘር ሃዛርድ ወይም እዚህ አካባቢ ሌዘር ላይት አለ እንደማለት ነው። ሆት ሰርፌስ ወይም እዚህ ላይ ከፍተኛ የሆነ ሙቀት አለ። ኮልድ ሃዛርድ እጅግ በጣም ቀዝቃዛ የሆነ ነገር አለ። በዛው እዚህ ግረ መንገድ ልነግራችሁ የምፈልገው ከቴምፕሬቸር ጋር በተገናኘ ብዙ ጊዜ አደጋለው ብለን የምናስብ ሆት የሆነ ነገር ነው የሚያቃጥል የሚመስልን በጣም የሞቀ ነገር ብቻ ነው የሚያቃጥል የሚመስልን። ነገር ግን የሆነ ቴምፕሬቸር ከልክ በላይ ከቀዘቀዘ ልክ የሆቱን ያክል ከፍተኛ አደጋ ነው የሚያደርሰው። ለምሳሌ እንበልና ውሃ 100 ዲግሪ ሴንቲግሬድ ነው የሚፈላው። ብንነካው እጃችንን በጣም ነው የሚያቃጥለን። ኔጌቲቭ 100 ዲግሪ ሴንቲግሬድ የሆነን ኦብጀክትም በተመሳሳይ ብንነካው ከፈለው ውሃ ባልተናነሰ ነው እጃችንን የሚያቃጥለን ማለት ነው። ይሄን እኔ ራሴ ቼክ ስላደረኩት ነው በጣም የቀዘቀዘን ነገር ሳላቅነክቼ እጅን እንዴት እንዳቃጠለኝ ማለት ነው። ስለዚህ በጣም ቀዝቃዛ የሆነ ነገርም ልክ እንደ ሙቀት ወይም በጣም እንደሞቀ ያክል ከፍተኛውን አደጋ የማድረስ እንትናለው ማለት ነው። ከዛ በተጨማሪ እዚህ ላይ ቶክሲክ ማቴሪያል አሁን ይሄ ምልክት የሚያመላክተው ቶክሲክ ማቴሪያል ነው ለማለት ነው። እዚህ ጋር ደግሞ የእሳት ምልክት የምታዩት ሆነ ፍላሜብል ማቴሪያል ተቀጣጣይ ነው እንደማለት ነው። ብዙ ጊዜ ይሄን ምልክት የት ላይ ታገኙ ትችላላችሁ? ማደያዎች ላይ ወይም ነዳጅ የሚጭን መኪና ላይ ይሄን ምልክት ልታዩ ትችላላችሁ። ተቀጣጣይ ነገር ይዟል እንደማለት ነው። ኦኬ እዚህ ጋር ደግሞ እንዲህ ምልክት ብዙ ጊዜ ታዩታላችሁ ቶክሲክ የሆነ ወይም ኬሚካል ላይ ማለት ነው። ከዛ በተጨማሪ ራዲዬሽን ሃዛርድ አለ እዚህ ጋር። ራዲዬሽን ማለት የከፍተኛ ጨረር አለ ማለት ነው። እዚህ ኤክስፕሎሲቭ ማቴሪያል ነው እየተባለ ነው ይሄን ምልክት ካየን።
ያ ማለት ተቀጣጣይ ወይም ፈንጂ ነው እንደማለት ነው። ሶ እነዚህን ምልክቶች እንግዲህ የት ነው ብዙ ጊዜ የምናገኛቸው? ላብራቶሪ ውስጥ ልናገኛቸው እንችላለን ማለት ነው። ወይም የተለያዩ ኢንዱስትሪዎች ውስጥ ልናገኛቸው እንችላለን ማለት ነው። ስለዚህ እነዚህ ምልክቶች በማየት መረዳት እንችላለን ማለት ነው ምን ለማለት ተፈልጎ እንደሆነ። ከዛ በተጨማሪ እዚህ ላይ ኢምፖርታንት ጀነራል ላብራቶሪ ሴፍቲ ሩልስ የሚባሉት እዚህ ላይ እንግዲህ የተጠቀሱት ናቸው። በርካታ ሩሎች ተጠቅሰዋል። ኦኬ ወደ 10 የሚደርሱ ሩሎች ተጠቅሰዋል ማለት ነው። እነዚህን ሩሎች እያንዳንዳቸው እናያለን። የመጀመሪያው ፎሎዊንግ ዘ ኢንስትራክሽን፣ የሆነ ላብራቶሪ ላይ የሆነ ስራ ከመስራታችን በፊት ኢንስትራክሽኑን ማንበብ መቻል አለብን፣ ወይም ፕሮሲጀሩን ተከትለን ነው መስራት ያለብን። It's critical to read and listen the laboratory procedure and be familiar with all the steps from start to finish። እንግዲህ ከመጀመሪያው እስከ መጨረሻው ድረስ ፕሮሲጀሩን ወይም ቅደም ተከተሉን ተከትለን ነው ያንን ሙከራ ወይም ያን ኤክስፐሪመንት ማካሄድ ያለብን እንጂ ዝም ብለን ደስ እንዳለን አንዱን ካንዱ እየቀላቀልን መስራት የለብንም ማለት ነው። እንበልና ለምሳሌ ኬሚስትሪ ላብራቶሪ ነው ብንል አንድን አሲድ ከሆነ ቤዝ ጋር ማቀላቀል ፈለግ። ስለዚህ ስቴፕ ሳንቀጠል ሁለቱን ኬሚካሎች የምናቃጥል ከሆነ ኤክስፕሎር ሊያደርግ ይችላል ወይም ሊፈነዳ ይችላልና ከፍተኛውን አደጋ ሊያደርስብን ይችላል ማለት ነው። So it's very important to know how to use all the lab equipment before you begin። እንግዲህ ስራ ከመሰረታችን በፊት አንደኛ ላብ ኢኩፕመንቶችን በትክክል ማወቅ መቻል አለብን። የትኛው ኢኩፕመንት ለየትኛው ስራ ይውላል የሚለውን ነገር በጥንቃቄ ማወቅ መቻል አለብን። ከዛ በመቀጠል የምንሰራው ኤክስፐሪመንት ቅደም ተከተሉ መጀመሪያ ምኑን ከምን እናገናኘው፣ ምኑን ከምን እናቀላቅለው፣ ምኑ መቅደም አለበት ምናምን የሚለውን ነገር ስቴፑን በቅደም ተከተል ከፕሮሲጀሩ ወይም ከኢንስትራክሽኑ እያነበብን መስራት መቻል አለብን እያለን ነው። ይሄ ባይዘው በጣም አስፈላጊ የሆነ ነገር ነው ላብራቶሪ ለሚሰሩ ሰዎች ማለት ነው። ነምበር 2 knowing the location of safety equipment፣ ለደህንነት የሚያገለግሉ ኢኩፕመንቶች የት እንዳሉ ማወቅ መቻል። It's mandatory to have a fire extinguisher and first aid kit readily in the laboratory። አሁን እንግዲህ ተመልከቱ knowing the location of safety equipment ሲል ለሴፍቲ ወይም ለደህንነታችን የሚያስፈልጉ ኢኩፕመንቶች ወይም መሳሪያዎች የት እንዳሉ ማወቅ መቻል አለብን። መጀመሪያ ላይ especially fire extinguisher እና first aid kit ላብራቶሪው ላይ ቅድሚያ የሚሰጣቸው ቦታዎችን የሚሰጣቸው እቃዎች ናቸው ወይም ሴፍቲ ኢኩፕመንቶች ናቸው። ስለዚህ ግልጽ የሆነ ቦታ ላይ መቀመጥ መቻል አለባቸው። ስፔሻሊ ፋየር ኤክስቲንጉሸርን አይታችሁ ከሆነ ብዙ ጊዜ ትላልቅ ህንጻዎች ላይ ልታዩት ትችላላችሁ፣ የተለያዩ ላብራቶሪ ቦታዎች ላይ ልታዩት ትችላላችሁ፣ ኢንዱስትሪዎች ላይ ልታዩት ትችላላችሁ፣ ፋብሪካዎች ላይ ምናምን ነገር። ፋየር ኤክስቲንጉሸር ማለት የእሳት ማጥፊያ ማለት ነው። የእሳት ማጥፊያ ብዙ ጊዜ እንደነዚህ አይነት ቦታዎች ላይ እሳት ሊከሰት ስለሚችል በቀላሉ በዛ ኢኩፕመንት ነው ልናጠፋው የምንችለው። ኦኬ ከዛ ውጭ እሳቱን ለማጥፋት ይከብደናል። ሶ ፋየር ኤክስቲንጉሸር እና ፈርስት ኤድ ኪት የት እንደተቀመጡ ቅድሚያ ማወቅ መቻል አለብን። It's important to know the location of safety equipments and how to use it። አሁን ፋየር ኤክስቲንጉሸር ለምሳሌ ሴፍቲ ኢኩፕመንት ነው ካል እንዴት እንደምንጠቀም፣ ለምሳሌ እሳት ቢነሳ እንዴት አድርገን ወደ እሳቱ እንደምንረጨው ቅድሚያ ማወቅ መቻል አለብን ማለት ነው። It's good idea to periodically check the equipment to make sure it's in working order. Review lab safety signs and look for them before starting an experiment. Look እዚህ ላይ እንግዲህ ምን እያለኝ ነው? አሁን እነዚህ ሴፍቲ ኢኩፕመንት የምላቸው ነገሮች በየጊዜው ቼክ ማድረግ መቻል አለብኝ። በትክክል ይሰራሉ አይሰሩ የሚለውን ነገር ማረጋገጥ አለብኝ። ምናልባት የሆነ አደጋ ቢከሰትና እዛ ይሰራሉ ብዬ ያስቀመጥኳቸው ሴፍቲ ኢኩፕመንቶች ሳይሰሩ ቢቀሩ አደጋው ተከሰተ ማለት ነው። ካደጋው መዳን አልቻልኩም ማለት ነው። ስለዚህ በየጊዜው በትክክል እየሰሩ መሆናቸውን ቼክ ማድረግ መቻል አለብኝ ማለት ነው። ኦኬ ፔሪዮዲካሊ ወይም በየጊዜው ማለት ነው። በተወሰነ ለምሳሌ በየ3 ቀን ሊሆን ይችላል፣ በየሳምንቱ በየወሩ ሊሆን ይችላል። እንደ ሁኔታው ቼክ መደረግ አለባቸው እነዛ እቃዎች በትክክል እየሰሩ መሆን አለመሆናቸው ማለት ነው። ስለዚህ እነዚህ ነገሮች እያደረግን ኤክስፐሪመንታችንን መስራት እንችላለን ማለት ነው። ከዛ በተጨማሪ ሴፍቲ ሳይን የሚባሉ ነገሮች አሉ። ሴፍቲ ሳይን ማለት እዚህ ጋር የተቀመጡት ነገሮች ሳይን ፎር ጀነራል ላብራቶሪ ሴፍቲ ሩል የሚባሉት እነዚህ ሳይኖች አሉ። ሴፍቲ ሳይን እነዚህን ነገሮች በጥንቃቄ እያየን ለምሳሌ እዛ አካባቢ ኤክስፕሎዥን አለ እየተባል ዝም ብለን ወደዛ የምንሄድ ከሆነ አደጋ ይደርስብናል። እዚህ አካባቢ ተቀጣጣይ ነገር አለ እየተባል እሳት እዛ አካባቢ የምንጥል ከሆነ ከፍተኛውን አደጋ ልናደርስ እንችላለን። ቶክሲክ ማቴሪያል አለ የሚል ምልክት እያየን ዝም ብለን ተዳፍረን የምናደርግ ከሆነ እጅግ በጣም ከፍተኛውን አደጋ ነው የሚደርስብን ማለት ነው።
ቢኮዝ ኬሚካል እንዲህ እንደምታስቡት ቀላል ነገር አይደለም። ትንሿ ኬሚካል አንድ ሰፈር ሙሉ ልታበላሽ ትችላለች። ሙሉ ሰፈር ማለት ነው። ለምሳሌ ይሄ ተቀጣጣይ የሚባለው ነገር ስፔሻሊ ከፍንዳታ ጋር የተገናኘ ኬሚካል ትንሽዬ በጣም ትንሽ የምትባለዋ ነገር አንድ ሰፈር ሙሉ ሰፈር ህንፃውን ሁላ ደርማምሳ ልታበላሸው ትችላለች ማለት ነው። በኬሚካል ሁኔታ ስናየው ማለት ነው። ስለዚህ ትንሽ ናት ብለን ልንንቃት አይገባም። ከፍተኛውን አደጋ ልታደርስ ስለሚችል ማለት ነው። ሶ ሁለተኛው ይሄን ይመስላል። ናውኒንግ ዘ ሎኬሽን ኦፍ ሴፍቲ ኢኩዊፕመንት። ሶስተኛ ድሬሲንግ ፎር ደ ላብራቶሪ። ድሬሲንግ ፎር ደ ላብራቶሪ ማለት እንግዲህ ላብራቶሪ ውስጥ የሚለበሱ ልብሶች አሉ፣ የሴፍቲ ልብሶች። እነሱን በጥንቃቄ መልበስ መቻል አለብን። ኢትስ ኢምፖርታንት ቱ ዌር ፕሮቴክቲቭ ክሎዝ ኢንክሉዲንግ ላብራቶሪ ኮት። ኦኬ፣ እዚህ ላይ እንግዲህ ላብራቶሪ ኮት አለ፣ ቅድም ያሳየኋችሁ ማለት ነው። ሴፍቲ ግሎቭ ጎግልስ የሚባለው ወይም ግላስ ልበላችሁ፣ አይን ላይ የሚደረግ መነጽር። ግሎቭ አለ፣ ጓንት ማለት ነው። ኤንድ ሂሪንግ ፕሮቴክሽን ወይም ለጆሮ በጣም የሚጎዳ ድምፅ ካለ ወይም ወደ ጆሮ የሚረጭ ነገር ካለ እሱን ነገር ለመከላከል ለጆሮአችን የምናደርገው ሎንግ ፓንትስ ልንለብስ ይገባል። ሎንግ ስሊቭ ሸርት ነገር ልንለብስ እንችላለን። ሌዘር ሹ ወይም ይሄ ሴፍቲ ሹ ይባላል ብዙ ጊዜ፣ ወይም ቡት ይባላል ማለት ነው። ብዙ ጊዜ የተለያዩ ኢንዱስትሪዎች ላይ ወይም ፋብሪካዎች ላይ የሚለበስ አይነት ጫማ ነው። ዛት ፉሊ ከቨር ዮር ፊት። ኦኬ፣ ሙሉ በሙሉ እግራችንን የሚሸፍን መሆን መቻል አለበት ማለት ነው። አሁን ይሄ ነገር ሞር ግልጽ እንዲሆንላችሁ አሁን ላብራቶሪ ስትባሉ ብዙ ጊዜ ትዝ የሚላችሁ ትምህርት ቤት ላይ እየተማራችሁ ልክ የባዮሎጂ ላብራቶሪ፣ ኬሚስትሪ ላብራቶሪ፣ ፊዚክስ ላብራቶሪ የሚባል አለ። እሱ ነው ብዙ ጊዜ በአእምሯችሁ የሚመጣው። ነገር ግን ይሄን ነገር ሞር ክሊር ለማድረግ ተዛ ውጡና ለምሳሌ የተለያዩ ፋብሪካዎችን አስቧቸው። የተለያዩ ፋብሪካዎች ለምሳሌ ስኳር ፋብሪካ ሊሆን ይችላል፣ የዘይት ፋብሪካ ሊሆን ይችላል፣ ኢቭን የጫማ ፋብሪካ ሊሆን ይችላል፣ ኦር ሌላ የብረታ ብረትም ሊሆን ይችላል። ያን ነገር አስቡት። ወይም አካባቢያችሁ ላይ ጋራጅ ቤት ካለ እሱን አስቡት። ጋራጅ ቤት ለምሳሌ አሁን ሲበየድ ከፍተኛ የሆነ ጨረር ይመጣል። ለሱ ጨረር ጎግልስ ያስፈልጋል፣ ወይም ባጭሩ መነጽር ያስፈልጋል፣ ጓንት ያስፈልጋል፣ የሚለበስ ኮት ያስፈልጋል ማለት ነው። ለዛ ስራ የሚውል ቡት ወይም ሙሉ እግራችን እንዲሸፍን የሚችል ጫማ ያስፈልጋል ማለት ነው። ስለዚህ እነዚህ እጅግ በጣም ኢምፖርታንት የሚባሉ ነገሮች ናቸው። ዊር a disposable respiratory mask when you handle chemical that are toxic ኬሚካል ከሆነ ደግሞ ምን መልበስ አለብን ማለት ነው? ማስክ መልበስ አለብን። ማስክ እናውቀዋለን ሁላችንም፣ በኮቪድ ጊዜ ሁላችንም ለብሰን ስለነበረ ማለት ነው። ስለዚህ ላብራቶሪ ስንገባ ቶክሲክ የሆነ ኬሚካል ጋር ከሆነ ስራችን እየሰራን ያለ ነው ማስክ መልበስ መቻል አለብን ማለት ነው። ብዙ ጊዜ ዶክተሮች ሐኪም ቤት ላይ ታችሁ ከሆነ ማስክ ለብሰው ነው ሕክምና የሚሰጡት። ኦኬ፣ ምክንያቱም ራሳቸውን ከበሽታ ለመከላከል ማለት ነው። the dressing procedure should be based on the nature of the experiment። እንግዲህ አለባበሳችን እንደ ኤክስፐሪመንቱ ሊወሰን ይችላል ማለት ነው። የሆነ ላብራቶሪ ላይ የምንለብሰው ጫማ ከሌላ ኤክስፐሪመንት ከምንሰራበት ላብራቶሪ የተለየ ሊሆን ይችላል እንደየሁኔታው ማለት ነው። ለምሳሌ እንበልና ጋራጅ ቤትን ብንወስድ ጋራጅ ቤት ላይ የምንወስደው ሴፍቲ እና ላብራቶሪ ውስጥ የምንወስደው ሴፍቲ የተለያየ ነው የሚሆነው። ስለዚህ it depends on the nature of the experiment or it depends on the nature of the activity። በአክቲቪቲው ምን ይሆናል ዲፔንድ ይሆናል ማለት ነው። 4 never eat or drink in the laboratory። ይሄ ደግሞ ሌላኛ እንትን ነው ሩል ነው። ላብራቶሪ ውስጥ መብላት ወይም መጠጣት አይቻልም። ምክንያቱም ላብራቶሪ ውስጥ ያለው ምንድነው? ኬሚካል ነው ያለው። የምንመገብ ከሆነ ኬሚካሉን ነው አብረን እየተመገብን ያለው ነው ማለት ነው። don't eat or drink in the science laboratory. It's forbidden to store food or beverage in same refrigerator that contain experimental chemicals or cultures። ተመልከቱ። አሁን እዚህ ላይ ያለው አጠቃላይ ነገር ምንድነው? አንደኛ ላብራቶሪ ውስጥ ስፔሻሊ ሳይንስ ላብራቶሪ ውስጥ ምግብ መብላት ወይም መጠጣት ፈጽሞ የተከለከለ ነው። ከዛ በተጨማሪ መጠጦችን፣ ምግቦችን ላብራቶሪ ውስጥ ማስቀመጥ ስፔሻሊ ደግሞ ላብራቶሪ ውስጥ ሪፍሪጅሬተር ወይም ፍሪጅ አለ። ያ ፍሪጅ አገልግሎቱ ምንድነው?
የተለያዩ ኤክስፐሪመንቶችን በመናካሄድበት ጊዜ ኬሚካሎችን ለማስቀመጥ ካልቸር ያደረግናቸውን ማይክሮ ኦርጋኒዝሞችን ለማስቀመጥ ይረዳን ዘንድ ነው። ወይም ቴምፕሬቸራቸውን ሬጉሌት ለማድረግ የምንጠቀምበት ኢኩፕመንት ነው ላብራቶሪ ውስጥ የምንጠቀመው ሪፍሪጅሬተር ማለት ነው። ስለዚህ ምግብም እዛ አካባቢ ማድረግ ፈጽሞ የተከለከለ ነው ማለት ነው። ኦኬ ሶ ይህ አራተኛው ሩል ነው። ኔክስት ኔቨር ቴስት ኦር ስኒፍ አ ኬሚካል። ኬሚካልን ፈጽሞ መቅመስም ማሽተትም የተከለከለ ነው። አቮይድ ቴስቲንግ ኦር ስሜሊንግ ኬሚካልስ ኦር ባዮሎጂካል ካልቸር። ቴስቲንግ ኦር ስሜሊንግ ሰም ኬሚካልስ ካን ቢ ዳንጀረስ ኦር ኢቭን ዴድሊ። እንግዲህ አንዳንድ ኬሚካሎችን መቅመስም ሆነ ማሽተት አደጋ ያደርሳል፣ ኢቭን እስከ ሞት ድረስ ሊያደርስ ይችላል ማለት ነው። እንበልና ስትሮንግ የሆነ አሲድ እንውሰድ። ለምሳሌ ሰልፈሪክ አሲድ ሊሆን ይችላል፣ ኦር ሃይድሮክሎሪክ አሲድ ሊሆን ይችላል፣ ኦር ናይትሪክ አሲድ ሊሆን ይችላል፣ ወይም ሌላ ስትሮንግ የሆነ ኬሚካል። እሱን ነገር ብንቀምሰው ቶታሊ ወደ ሞት ነው የሚጠብቀን ማለት ነው። ስለዚህ መቅመስም ማሽተትም የተከለከለ ነው። the best way to know what is in the container is to label it and read before use. so ስለምንጠቀምበት ኬሚካል ለማወቅ ከማሽተታችን ወይም ከመቅመሳችን በፊት ኬሚካሉ ማሸጊያ ላይ ወይም ኮንቴነሩ ላይ የተቀመጠ ነገር አለ። የኬሚካሉ ስም ምን እንደሆነ፣ ምን ያክል አደገኛ እንደሆነ፣ ምልክቶች፣ ይሄ ሴፍቲ ሲምቦልስ የምንላቸው ነገሮች ወይም እዚህ ጋር ያየናቸው አይነት ላይ እዚህ ጋር የተመለከትናቸው አይነት ሲምቦሎች ለምሳሌ ቶክሲክ ከሆነ ፍላሚብል ከሆነ እዛው ኮንቴነሩ ላይ ተቀምጦልናል ማለት ነው። ስለዚህ እሱን ነገር በማንበብ ማወቅ እንችላለን። so get in the habit of making a label for glassware before adding the chemical. ኬሚካሉን ከማድረጋችን ከመጠቀማችን በፊት ማሸጊያው ላይ ያለውን ሩሎች መከተል ይኖርብናል፣ ወይም የተጻፈውን ነገር ማንበብ አስፈላጊ ነው ማለት ነው። next 6 act responsibly in the laboratory. okay, act responsibly in the laboratory. never randomly mixing chemicals to see what happens. it may result an explosion, fire or release a toxic gas. ተመልከቱ፣ ላብራቶሪ ውስጥ በምንሰራበት ጊዜ ኃላፊነት የሚሰማን ሰዎች መሆን መቻል አለብን። ዝም ብለን ራንደምሊ ምን ሊፈጠር ይችላል እስኪ ቼክ እናድርገው እስኪ እንሞክረው በማለት ሁለት እና ከዛ በላይ የሆኑ ኬሚካሎችን በመቀላቀል የሚፈጠረው ለማየት የምናደርገው ነገር አደገኛ ነው። ምናልባትም ኤክስፕሎዥን ሊፈጠር ይችላል፣ ፍንዳታ ማለት ነው። ወይም ፋየር እሳት ሊከሰት ይችላል። ወይም ቶክሲክ ጋዝ ይወጣና እኛን ከፍተኛ አደጋ ሊያደርስብን ይችላል። የምንሰራበትን ላብራቶሪን በሙሉ ሊያፈራርሰው ይችላል ማለት ነው። ስለዚህ ላብራቶሪ ውስጥ በምንሰራበት ጊዜ ሪስፖንሲብል መሆን መቻል አለብን፣ ወይም ኃላፊነት የሚሰማቸው አይነት ሰዎች መሆን መቻል አለብን ማለት ነው። ኦኬ ኔክስት ላይ የምናገኘው ደግሞ ሰባተኛ cleaning the experiment area in the laboratory and storing the waste properly. ኤክስፐሪመንቱን ከጨረስን በኋላ ሊሆን ይችላል ወይም ከመስራታችን በፊት ሊሆን ይችላል ክሊን ማድረግ አለብን፣ ወይም የላብራቶሪውን ንጽህና መጠበቅ መቻል አለብን ማለት ነው። ከዛም ያጸዳነውን ነገር ቆሻሻውን ወይም ዌስት ፕሮዳክቱን በትክክል ማስቀመጥ መቻል አለብን። every laboratory session should begin and end with your glassware, chemicals and laboratory equipment clean and stored properly. ስለዚህ ኤክስፐሪመንት ሲጀመርም ወይም ሲያልቅ መጀመሪያ ምን ይጠበቃል ማለት ነው? ግላስ መልበስ አለብን፣ ግላስ ዌር። ከዛ ማጽዳት መቻል አለብን። ከዛስ ኬሚካሎችን በትክክለኛው ቦታ መቀመጥ አለመቀመጣቸውን ቼክ ማድረግ መቻል አለብን። ስምንተኛ ሃንድሊንግ ኬሚካል ፕሮፐርሊ ዌር a disposal respiratory mask when handling a chemical that are toxic. ቅድም ላይ ብለናል። ቶክሲክ ኬሚካል ጋር ከሆነ ምንሰራ ማስክ መልበስ አለብን። ኔቨር አለው ላብራቶሪ ኬሚካልስ ቱ ኮንታክት ዮር bare skin. እንግዲህ ላብራቶሪ ውስጥ ያሉ ኬሚካሎች ሰውነታችን እንዲነኩን መፍቀድ የለብንም ማለት ነው። ስለዚህ ማስክ መልበስ ካለብን ማስክ፣ ጓንት መልበስ ካለብን ኮት መልበስ ካለብን፣ ሴፍቲ ሹስ መልበስ ካለብን በትክክል መልበስ መቻል አለብን ማለት ነው። ዘጠነኛ now what to do with a laboratory accident. if sunburns or if you exposed to a chemical, immediately flood the burned area with cold tap water for several minutes to minimize the damage done by the burn. እንግዲህ አክሲደንት ቢደርስብን ምን ማድረግ እንዳለብን ማወቅ መቻል አለብን። እንበልና ለምሳሌ የሆነ ኬሚካል ሰውነታችን ላይ ቢያርፍ ምንድነው ማድረግ ያለብን? ታፕ ዋተር ምን ማድረግ መቻል አለብን? ኮልድ ታፕ ዋተር
ተጎዳው አካል ላይ ማፍሰስ መቻል አለብን። ስለዚህ ለተወሰነ ደቂቃ ያክል ውሃ እያፈሰስን መቆየት መቻል አለብን እንጂ ዝም የምንለው ከሆነ በርን ሊያደርግ ይችላል ማለት ነው ሰውነታችን። ስለዚህ እነዚህን ነገሮች አደጋ በሚደርስበት ጊዜ ምን ማድረግ እንዳለብንም ቀድመን ማወቅ መቻል አለብን ማለት ነው። አስረኛ all laboratory personnel should place emphasis on a safety and chemical hygiene at all time. ኦኬ እንግዲህ ቅድም ላይ ያለው ነገር ነው። ላብራቶሪ ላይ እያንዳንዱ የላብራቶሪ ዕቃ ሊሆን ይችላል፣ ራሱ ላብራቶሪው ሊሆን ይችላል፣ በጥንቃቄና በንጽህና መቀመጥ መቻል አለበት ማለት ነው። never leave containers on a chemical open. all the container must have appropriate label. unlabeled chemical should never be used. ኦኬ እንግዲህ ተመልከቱ፣ ኬሚካሎችን ተጠቅመን ስናበቃ ክፍት መተው የለብንም፣ መግጠም መቻል አለብን። ከዛ በተጨማሪ ኮንቴነሮች በትክክል ማለት የኬሚካል ማስቀመጫ ኮንቴነሮች ላብል መኖር አለመኖር ቼክ ማድረግ መቻል አለብን። ያ ማለት ለምሳሌ የሆነ ኬሚካል ማስቀመጫ ከሆነ ከስተጀርባ የተጻፈ ነገር አለ። እሱ ነገር ሳይኖር ወይም ምንም አይነት ፕሮሲጀር ወይም ስለ ኬሚካል የሆነ ነገር ሳይኖረው ቀጥታ መጠቀም የለብንም ያን ኬሚካል ማለት ነው። ሰው እነዚህን ይመስላሉ አጠቃላይ እንግዲህ ጀነራል ላብራቶሪ ሴፍቲ ሩልስ የምንላቸው ማለት ነው ጋይስ። ኦኬ እንግዲህ አጠቃላይ ዩኒቱ ይሄን ይመስል ነበረ። በሚቀጥለው ዩኒት ላይ ነው የምናየው። እዚህ ጋር የተወሰነ ኤክሰርሳይሶችን እንስራና እንጨርሳለን ማለት ነው። ሪቪው ኩዌስችን ፎር ዩኒት 1 the first item choose the best answer ነው። ትክክለኛው ነው መልስ መምረጥ ነው። question number 1 which of the following is not a property of life? a property of life. not a property of life. okay, not property of life. A population of organisms rarely change over time. B living things exhibit complex but ordered organization. C organisms take in energy and use it to perform all the life activity. D organism reproduce their own kind. መልሳችን ማን ይሆናል? A population of organism rarely ሳይሆን rapidly ነው change የሚያደርገው over time. ኦኬ ስለዚህ እሱ ይሆናል። ሁለተኛ which of the following is the correct procedure of scientific method? experiment, conclusion, application, question, observation. question, observation, experiment, analysis, prediction, result. observation, question, hypothesis, prediction, experiment, result, conclusion. observation, question, opinion, conclusion, hypothesis. መልሳችን ማን ይሆናል? C observation ከዛ question ከዛ hypothesis ከዛ prediction ከዛስ በኋላ experiment, result, conclusion ይሆናል ማለት ነው። ሶስተኛ hypothesis in biology is best described as hypothesis ወይም መላምት የምንለው ማለት ነው possible explanation of an observation, an observation that support a theory. C a general principle that explain some aspect of life. D an unchanging statement that correctly predict some aspect of life. ስለዚህ መልሳችን A possible explanation of an observation ስለ ኦብዘርቬሽኑ ፖሲብል የሆነ ኤክስፕላኔሽን ወይም ገለጻ ነው ወይም ፕሪዲክሽን ነው ሃይፖቴሲስ የምንለው ማለት ነው። ኦኬ መጨረሻ አራተኛ which of the following is not the correct method of handling chemical? ኬሚካልን ሃንድል ስናደርግ ኮሬክት ያልሆነ የትኛው ነው? wearing a disposal respiratory mask when handling a chemical that are toxic. B never allow laboratory chemicals to contact your bare skin. C never put chemicals open. D return and pour the unused or leftover chemicals to its original container. ይሄ ነው ያልተጠቀምንበትን ሌላ ኬሚካል ከአንዱ ኬሚካል ጋር ቀላቅሎ ማስቀመጥ። ለምሳሌ ልንጠቀምበት የነበረውን ኬሚካል ቀንሰን ስንጠቀም ቆይተን ሲተርፈን መልሰን ዋናው ላይ መጨመር አይቻልም ማለት ነው። ሌላኛ ፓርት 2 write a short answer for the following question። አምስተኛ write the main difference between light and electron microscope። የኤሌክትሮን እና የላይት ማይክሮስኮፕ ልዩነቱ ላይት ማይክሮስኮፕ ቢም ኦፍ ላይት ነው የሚጠቀመው፣ ኤሌክትሮን ማይክሮስኮፕ ደግሞ ቢም ኦፍ ኤሌክትሮን ነው የሚጠቀመው። እዚህ ጋር ደግሞ write the function of the following laboratory equipment ነው የሚለው። እነዚህ ላይ ተጠቅሰውላችኋል ምን የሚል tools of biologist የሚል ማለት ነው። ስለዚህ እዛ መለስ ብላችሁ ማየት ትችላላችሁ። እነዚህን እያንዳንዳቸውን የፍላስክ፣ የቴስት ቲዩብ፣ የዋሽ ቦትል፣ ድሮፐር ምናምን የሁሎችም ጠቀሜታ ስለተቀመጠ ከነስዕላቸው ማለት ነው።
ኦኬ ጋይስ ሰባተኛው ላይ ደግሞ እንደሚለው look at the following laboratory sign safety sign and write their meaning ነው የሚለው። እዚህ ጋር እንግዲህ ወደ በርካታ ሲምቦሎች አሉ። እዚህ ላይ ለምሳሌ ራት ይታያቸዋል ከኋላ እጅ ይሆናል ኤክስ አለው ከራት ጋር የተገናኘ ምናልባት እዚህ ላይ am not quite sure about this ግን ምን ሊሆን ይችላል ይሄ ነገር ላብራቶሪ ስለሆነ ላብራቶሪ አይጦች ጋር የተገናኘ ነገር ነው። ስለዚህ እዚህ ውስጥ አይጥ አለ ምናምን ለማለት ሊሆን ይችላል። እዚህ ጋር ደግሞ ግሎቭ መልበስ ማን ነው ጎግል ወይም መነጽር ማድረግ እንዳለብን፣ እዚህ ጋር ደግሞ ሴፍቲ ኮት መልበስ እንዳለብን፣ እዚህ ጋር ግሎቭ ማድረግ እንዳለብን ወይም የእጅ ጓንት፣ እዚህ ጋር ምግብ የተከለከለ ነው፣ ምግብ መድፋት ምናምን የተከለከለ ነው እንደማለት ነው እነዚህ ሲምቦሎች። ኦኬ ኔክስት ስምንተኛ what does a microscope have several why does a microscope have several objective lens የተለያዩ ኦብጀክቲቭ ሌንሶች መኖሩ ጠቀሜታው ምንድነው? ለምሳሌ ሎው ፓወር፣ ሚድል ፓወር፣ ሃይ ፓወር፣ ኦይል ኢመርሽን የሚባለው ነገር መኖሩ ጠቀሜታው ምንድነው? የተሻለ ማለት የተሻለ ማግኒፊኬሽን ለማግኘት ነው። በተሻለ መጠን ለምሳሌ በትንሹ ማየት የምንችል ከሆነ በትንሹ በሱ ማየት ካልቻል በመካከለኛው ከዛም በሱ ካልጎላልን በትልቁ እያፈራረቅን ሳይዙን ከፍ እያደረግን ወይም ማግኒፊኬሽኑን ከፍ ለማድረግ እንዲሁም ሪዞሉሽኑን የተሻለ ሪዞሉሽን እንዲኖረው ለማድረግ ነው የተለያዩ ኦብጀክቲቭ ሌንስ መጠቀማችን ማለት ነው። ኔክስት ኩዌስችን ነምበር 9 what will happen to the field of view in the microscope as you close the diaphragm explain your answer እዚህ ጋር ማይክሮስኮፕ እየተጠቀምን እያለ ዲያፍራሙን ብንዘጋው ምን ሊሆን ይችላል? ዲያፍራም ማለት እንግዲህ አይሪስ የሚባለው ፓርት ነው ወይም ሌላ ስሙ አይሪስ ይባላል። አፕሬቸር የሚባለውን ሆሏን ኮንትሮል ለማድረግ ያ ማለት ላይት የሚገባ የሚወጣበት ነው። ስለዚህ ላይት ሲገባ እያጠበብን እያሰፋን የላይቱን መጠን ለመቆጣጠር ነው። ስለዚህ እሱን ዘጋ ነው ማለት ወደ ስቴጅ ክሊፑ ወይም ማጭሩ ወደ ስቴጁ ወይም ወደ ስፔስመኑ ላይት አልገባም ማለት ነው። ላይት ወደዛ አልገባም ማለት ደግሞ ምን ማለት ነው? በትክክል ልናይ የፈለግነው ነገር አይታይም ማለት ነው። ላይት አልተጠቀምንም ማለት ነው። ኦኬ ስለዚህ ላይት ማይክሮስኮፕ የሚለው ነገር ይቀርና ማይክሮስኮፕ ብቻ ይሆናል። ምክንያቱም ላይት ወደ ውስጥ አልገባም፣ ምንም አይነት ቪው የለም ማለት ነው። ስለዚህ ምን ሊሆን ይችላል ካል ማየት አንችልም ወይም ብርሃን የለም እንደማለት ነው። ብርሃን ከሌለ ደግሞ ምስል አይፈጠርም ማለት ነው። አስረኛ why should you always focus a microscope by moving the objective lens away from the specimen እንግዲህ ወደ ስፔስሜኑ በማራቅ እና በማቅረብ ልናይ እንችላለን። የሆነ ልናይ የፈለግነውን አካል ስፔስሜኑን ለማየት ለምሳሌ እናርቀዋለን። ብዙ ጊዜ የምናርቀው ለምንድን ነው ካል በጣም ከቀረበብን ወይም በጣም ጎልቶ ተታየን በመጠኑ ሁሉንም ልናይ እንድንችል ምን ማድረግ አለብን? ከስፔስሜኑ እያራቅን እንሄዳለን። አልታየን ካለ ደግሞ ወደ ስፔስሜኑ እናስጠጋዋለን ማለት ነው። መጨረሻ question number 11 explain the importance of adding oil immersion when using a high power objective how እንግዲህ ሶስት አይነት ኦብጀክቲቭ ሌንስ አሉ ብለናል በተደጋጋሚ ሎው ፓወር፣ ሚድል ፓወር፣ ሃይ ፓወር። ከዛ ኦይል ኢመርሽን ሃይ ፓወርን ተጠቅመን በሃይ ፓወር የተሻለ ኢሜጅ ማምጣት ካልቻል ኦይል ኢመርሽን እንጠቀማለን። ያ ማለት ዋን ድሮፕ ኦፍ ኦይል ጠብ በማድረግ የምናየው ስፔስሜኑ ላይ ግልጽ ሆኖ በጣም ጎልቶ እንዲታየን የማድረግ ስራ ነው ማለት ነው። ኦኬ ሞር ለማጉላት ነው፣ ክሊር ሆኖ እንዲጎላልን ለማድረግ ነው ኦይል ኢመርሽን የምንጠቀመው ማለት ነው። ሶ ጋይስ እንግዲህ አጠቃላይ የዛሬው ክላስ ይሄን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው ክላስ የምንገናኘው ደግሞ ዩኒት 2 ካራክተሪስቲክስ ኤንድ ክላሲፊኬሽን ኦፍ ኦርጋኒዝም በሚል ይሆናል ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።